አማራ አብራክ የተፈጠሩት የአማራ ልዩ ኃይል የፖሊስ አባላት የአባቶቻቸውን ታሪክ ደግመዋል። ከግለሰብ እስከ ቡድን ከጓድ እስከ ብርጌድ የተሰናሰለና የተናበበ በደማቁ ብር የሚጻፍ ዳግማዊ ያድዋ ድል የሚባል ገድል ፈጽመዋል። ወንጀለኛው የትህነግ ቡድን ሀገርን በካደበት ቅጽበት ከጀግናው የሀገር መከላከያ ሰራዊት ጎን ተሰልፈው የኢትዮጵያን የመበታተን አደጋ ደማቸውን ሰጠው ታድገዋልና የተሰጣቸውን ወታደራዊ ተልኮ በታላቅ ጀግንነትም ተወጥተዋል። ይህን ሲያደርጉ ታዲያ በአውደ ውጊያ ውስጥ ሌላ ጀግንነት ያስመዘገቡ የሰራዊቱ አባላት ደግሞ የጀርባ አጥንት ዋልታና ምሰሶ ናቸው። ሳጅን በቃሉ ያረጋል ይባላል። በአማራ ልዩ ኃይል ፖሊስ የኮማንዶ ሻለቃ ውስጥ መቶ መሪ ነው። ከሌሎች ጓዶቹ ጋር በመሆን በራያ ግንባር አውደ ውጊያ ተሰልፎ ታሪክ አስመዝግቧል። እንደ ወታደራዊ ግዳጅ ሲሰጠን ጠላት እዚህ በፊት ያደርጋቸው የነበሩ በህብረተሰቡ ላይ ህብረተሰቡን ከዲሞክራሲ አስተሳሰብ የወጣ አገዛዝ ሲገዛ የነበርና የወረራ ስትራቴጂ ስለነበረው ይህንን ደግሞ እኛ ባለን በሰለጠነው ስልጠና ለክልሉም ለህብረተሰቡም ያለን ሰላማዊ ፍላጎት አንጻር ግዳጁን ተቀብለን ከቆቦ ተነስተን ያው ወደዚህም ተገስግሰናል ማለት ነው። የተሰጠውን ግዳጅ በታላቅ ደስታ ተቀብሎ የጠላት ጦር ወደሚገኝበት የራያ አላማጣ ግራይ ካሱ ተብሎ በሚጠራው ሰንሰለታማ ተራራ መራ። ከሌሎች ጓዶቹ ጋር ሆኖም ወደ ውጊያ ገባ። ወደ ጠላት በተቃረብንበት ሰዓት ከሌሊቱ 10 ሰዓት ተነስተናል። እዚህ ያው አላማጣ አድረን ግራይ ካሱ ተራራ ላይ ስልታዊ እንቅስቃሴዎችን ተጠቅመን ጠላት በላያችን ላይ የተኮሰኛ በስሩ እያልን ወደ ዋናው ምሽግ ተጠግተን ነበረ። ወደ ዋናው ምሽግ በምንጠጋበት ሰዓት ጠላት የተለያዩ ድብደባዎችን እያደርግ ነበረ። ጠላት ድብደባዎችን ሲያደርግ እኛ በዚህ አልተበገርንም። ተጠግተን የጨበጣ ስንዘራውን ሰንዝረን ነበረ። ያው በጨበጣ ስንዘራውን በምንሰነዝርበት ጊዜ ምሽጉ ጋር ቀርበናል። ያለንን ማቴሪያል ተጠቅመናል። በተጠቀምነው ማቴሪያል መሰረት ደግሞ ጠላትን ብዙ ኃይል የመደምሰስ ስራ ነው የሰራ ነው። በዚህ ሰዓት የኛ ሚና የነበረው ያው ወታደሩ በተሰጠው ተልእኮ መሰረት ጠላትን የመደምሰስ ስራ ነው ሲሰራ የነበረ። ይህ ድምሰሳ ሲያደርግ የነበረው ደግሞ አንደኛ ሙቀት አለ፣ ሁለተኛ መሬቱ ወጣ ገባ ነው፣ ሰብርባራ መሬት ነው፣ ሶስተኛ ከጠላት የሚተኮሱ ከባድ መሳሪያዎች አሉ። ለምሳሌ ሞርተር አለ፣ ሞርተር በጣም ነበር የሚተኮስ የነበረው። ከዛ ከምሽግ ከተጠጋን ደግሞ ምሽጉ ላይ የነበረው ቦምብ ነው። እኛ በቦምብ አለማስጠጋት ሁኔታዎች ከሰቱ ነበረ። ያንን ተቋቁመን ደግሞ ግዳጃችን በብቃት ተወጠናል። የጠላትን እንቅስቃሴ በመቋቋም ግዳጃቸውን በአግባቡ በተወጡ ቅጽበት ግን ሌላ የጦርነት ገጠመኝ አጋጠመው። አንድ የሰራዊቱ አባል በጠላት መቁሰሉን በአይኑ ተመለከተ። ይመስለኛል ሰዓቱ ከሰባት ሰዓት ተኩል እስከ ስምንት ሰዓት ባለው አካባቢ ነው፣ ቀን ማለት ነው። እና በዚህ ታይም ያው ልጁ ኦልሬዲ ቆስሏል። በሚቆስልበት ሰዓት ሌላው ጦር ውጊያውን እያካሄደ ልጁን የማውጣት ስራ ነው የሰራ ነው። ልጁን ወደኋላ በምናገልበት ሰዓት ምንድን ነው ከጦሩ ጋር የልጁና የኔ ከጦሩ የመጥፋት ሁኔታ ነበር የነበር። እነሱ የነበሩበት ሌላ ነው። አንደኛ ቦታው አስቸጋሪ ስለነበረ ወጣ ገባም ስለነበረ ልጁን እኔ ወደኋላ ይዞ እየወጣው በነበረበት ሰዓት ከእኛ ከወገን ጦር ተለያይተናል ማለት ነው። በዛን ሰዓት እነሱ በሌላ መልኩ ሂደዋል፣ ልጁና እኔ ደግሞ በሌላ መልኩ ስንል መገናኘት አልቻልንም። በዚያ ሰዓት ምንድነው ያደረግነው እኛ ልጁን ይዤ ወደ ጫካ ነው የገባሁት። በጫካ ገብቼ ልጁን ጥዬ አልወጣም፣ መሞትም ካለብን አብረን መሞት ስላለብን ማለት ነው። ይሄ ጠንካራ ጓድ ስለነበረ አንደኛ ጓድን ጥለን ጥዬ መሄድ ስለሌለብኝ ልጁን ይዤ ጫካ ውስጥ ገብቻለሁኝ። ልጁ ኦልሬዲ ጉልበቱ ነው የተመታው። ጉልበቱ ጋር የተመታው አያስጉዘውም። ለገላጣ ቦታዎች ላይ ለመሸከም ሞክር ያለውኝ አንድ ደግሞ ሌላ ቁስለኛ ነበር። ሁለት ቁስለኞችን ይዤ አድር ያለውኝ። ከዛ ጠዋት ከወገን ጋራ በነበረን ግንኙነት መሰረት ከቀኑ 11 ሰዓት አካባቢ ልጁን አስጠግቸው ነበረ። ሌሎች ጓዶች መጠው ስትሬቸር ምናምን ይዘው መጠው ከመኪና ድርሰውን ወጠን መጠናል። ልጁ በሰላም ወደ ሆስፒታል ደርሷል። በዚሁ መልኩ በፈጸመው ታላቅ ተጋድሎና ድል ለሳጅን በቃሉ የተሰማው ደስታ የወታደርን የሩህሩህነት ሌላኛውን ባህሪ ይገልጣል። ይህንን ለመግለጽ ቃላት ያጥረኛል። ምክንያቱም ምን አለ መሰለ፣ ውጊያ ውጊያ ነው። ለሀገር ብለህ ለመስዋዕት ነው የገባው። ብትሞትም ችግር የለውም፣ ግን
ያ ልጅ እንደዚህ ሆኖ ቆስሎ ጥዬ እንዳልመጣም ያደረገኝ አንዱ ምክንያት ይሄ ነው። በቃ ልጁ ጤነኛ ቢሆን ችግር የለውም እየተዋጋንም ቢሆን እንትላለን፣ ግን እንደዚህ ሆኖ ቆስሎ ጥሎ መሄድ ለእኔ ህሊና ያልፈቀደልኝም። በቃ እንዴት አድርጌ ጥዬው ልሂድ ይህን ልጅ? ስለዚህ ለእኔ አሁን በጣም ደስተኛ ነኝ። በቃ የአባቱ ልጅ ይህን ታሪክ ሲያስመዘግብ፣ የጁንታው ሰራዊት ግን ሌላው ውርደት ውስጥ ነው። ህሊናቸው በነዋየ ፍቅር የተሞሉ ፈርሃ እግዚአብሔር የሌላቸው ሲል ሳጅን በቃሉ ሀሳቡን ያጋራል። እነሱ በገንዘብ አይምሯቸው የደነደነ ነው። ሰብአዊነት የሚባል ነገር ጭራሽ የላቸውም። ስለዚህ ሰብአዊነት የሌለው ሰው ይህንን ቢያደርግ አይገርም፣ አይደንቅም። በቃ የሚያደርግ ያለባቸውን ነገር ነው ያደረጉት። በቃ ምክንያቱም ገንዘብ አምላኪ ሆነዋል። ፈራ እግዚአብሔር የሚባል ነገር የለም። አብሮት ለስንት ዓመታት ለረጅም ጊዜ ሲዋጋ በተለያዩ ውጊያዎች በተለያዩ ጫካዎች አብሮ ሲተኛ የነበረውን አንድ ሽርጥ አንድ ላስቲክ ለብሶ በአንድ ጎላ ሲመገብ የነበረውን ሰው ስበሱ መግደል ማለት እኔ እንጃ ምን ብዬ እገልጽላለሁ ይህንን። ስለዚህ የእነሱ አስተሳሰብ የእነሱ ነው። የእኛ አስተሳሰብ ደግሞ አይደለም። እኛ ለአማራ ብቻ ሳይሆን አንድ ኢትዮጵያ ብለን ስለምናስብ ኢትዮጵያ እንደ ኢትዮጵያነቷ እንደ በፊት አባቶቻችን እንደሚሰሩት ስራ ተከባብረን ለመኖር የበኩላችን አስተዋጽኦ ለማድረግ ዝግጁ ነን። የእነሱ እዚያው በእነሱ እኛም ለእነዚህ የአማራ የቁርጥ ቀን ልጆች የተለየ ክብር አለን። ዘገባው ከራያ ግንባር ተላከ። ብናይርሳው ነኝ።